በቪኑስ ፕላኔት ላይ ቢጫ ደመናዎች ይገኛሉ። የዓለማችን ጥንታዊ ሲል ወይም ታዋቂ ሲል ሞናሊዛ ሲል ሲሆን ይህን የሳለ ሰው ደግሞ ሊዮናርዶ ዳቪንቺ ይባላል። የመጀመሪያ የኢትዮጵያ ቲያትር ቤት የሀገር ፍቅር ነው። ዩኒስኮ የተመሰረተው እንደ አውሮፓ አቆጣጠር ሐምሌ 16 1945 ዓ.ም ላይ ነው። የዓለማችን የመጀመሪያ ፎቶግራፍ የተነሳው እንደ አውሮፓዎች አቆጣጠር በ1816 ዓ.ም ነው። ሰዓትን መጠቀም የተጀመረው በ15ኛ ክፍለ ዘመን እንደሆነ የሳይንስ ጥናት ያሳያል። በሁለተኛ ዓለም ጦርነት ወቅት ላይ ዋና ተዋናይ የነበሩት ሂትለር ነበሩ። በሁለተኛ ዓለም ጦርነት ላይ 70 ሚሊዮን ሰዎች በማሳዘን ሁኔታ ሞተዋል። አይስክሪምን ለዓለም በቀለም ያስተዋወቀችው ሀገር ቻይና ናት። የመጀመሪያ የኖቤል ሽልማት የተሸለመችው ሴት ሜሪ ኩሪዮ ናት። ወፍን የሰላም ተምሳሌት በማድረግ የሳለው ሰው ፓብሎ ፖኮባ በመባል ይታወቃል። በዓለም ላይ ረጅም ታሪክ ባለቤት ከሆኑ ጥቂት ሀገሮች መካከል ውስጥ አንዷ ኢትዮጵያ ናት። እንዲሁም የ4000 ዓመታት እንዳላት ይናገርላታል። አንድ ዓመቱ ውስጥ 8760 ሰዓቶች 525600 ደቂቃዎች 31 ሚሊዮን 536000 ሰከንዶች ይገኛሉ። ኢትዮጵያ አየር መንገድ የተመሰረተው በ1945 ዓ.ም ነው። በአፍሪካ ውስጥ ትልቁ ተራራ ኪሊማንጃሮ ሲሆን ቁመቱ ደግሞ 5895 ሜትር ወይም 19340 ጫማ ያህል ነው። እሺ፣ ለዛሬ ነበረን ቆይታ ይህንን መስል ነበር። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ እንድትቀላቀሉ ጋብዣችኋለሁ። ከእናንተ ጋር አብሬ ቆየሁት እኔ ቢኒያም ሚካኤል ነበርኩ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።